ማን ነው ስምሽ? ጽዮን በውለስም ነው መኖረው ነው ማለት በዱርየነት ናፍናቲ ነው። ማን? ናፍናቲ። ናፍናቲ ምን ማለት ነው? ለኔ ትደነግጣለሽ ማለት ነው። እና ጓደኞቼ ናቸው የሰየሙልኝ። ያውጡልኝ ማለት አው ጎዳና ስንደቅስ እዛ ነው የሰየሙልኝ ይሄ ስም ናፍናቲ ማለት ነው። ጎዳና ምን ስንል ያልሽ? ጎዳና ስንደቅስ። ስንደቅስ ምንድነው ማለት? ጎዳና ስንኖር እዛ ደቅስ መደቅስ ማለት ማኝታችን ማለት መተኛት። ከየት ሀገር ነው የመጣሽው? ከወለጋ ማለት ነቀምት ከተማ? አዎ። የት ሀገር ልጅ ነሽ አንቺ? እኔ ነቀምት ልጅ። የነቀምት ልጅ ሆነሽ ነው ጎዳና የወጣሽው? አዎ። እንዴት መጣሽ መልካም ወጣት? መጀመሪያ በፊት ጀማ መሃል ቁጭ ብዬ በጣም ጠላሉ ይሁን ከሚባለው በላይ ማለት ነው። ከሁሉም በፊት አንተን ይቅርታ መጠየቅ ፈልጋለሁ። እንዴት ወጣሽ ጎዳና? እናቴ በሰባት አመቴ ነው የሞተችው። አባት ስወለድ አባቴን አላቅም፣ እንጀራ አባቴ ነበር ያሳደገኝ። እናቴ ከሞተች በኋላ ብዙ ፋውል አይቻለሁ። እውነት ማለት እኔ ፊቴን እያየችኝ አክስቴ ጥፋቷን እንድሰማ እፈልጋለሁ። ሙቋ ጨምራብኛለች። ጎበዝ ተማሪ ነበርኩ፣ እንዳልማር ያደረገችኝ አክስቴ ናት። ስትሳደበኝ መጥፎ መጥፎ ቃል ነው የምትናገረኝ እና ትምህርቴን ትቼ እንድጠፋ ያደረገኝ ስድቧ ነው እና ዱላ ነው። ቂም ጎተተኝ ድኜ ነገን እንዳላ ቂም ጎተተኝ ድኜ። እኔ አንድ ሴት ብቻ ናት አክስት እንደ አክስቴ ማየት፣ ግን ብዙ ዘመዳችን ባዳርጎ ነው የሚያወጥ። እኔ እሷን የእናቴ ሞት ምክንያት አድርጌ ማስባት እሷን ነበር። ግን እዚህ ስመዘገብ የችግር ቀን ተጠሪ ሲባል አዲስ አለም ብዬ ነው ያስመዘገብኳት። አዲስ አለም ማለት እኔ የወለድኩ ጊዜ እናቱና የተንከባከበችኝ እሷ። ወልደሻ? አዎ፣ የሶስት ዓመት ልጅ አለኝ። ስንት ዓመትሽ ነው? 20 ዓመት። ያሁን 20 ዓመት። ኦኬ። ታጭሻለሽ? ድብና አድርጌ። ምን ያህል? እኔ በቀኑ ለፓኬት አያሳድረኝም በአንድ ቀን ማለት ነው። ትንሽ ነው። እዚህ ስመጣ ሙሉ ፓኬት ይዤ ነበር ይመጣኝ። እሁድ ዕለት ግቢ ስገባ ቶይሌት ውስጥ ገብቼ ስፈግም ነበር። ግቢ ስፈግም? አዎ። ሳጨስ ማለት ነው? አዎ። እና ማታ ላይ አንተ ማጨስ ምናምን ስትል ፒስ አልኩኝና ሰምቼ አለው። ግን እኔ ቶይሌት ገብቼ እንደገና ሰልፍ፣ ሽንት ቤት ሰልፍ አዳሚ ቆሞ እኔ ፈግማለሁ። እዛ ውስጥ ቁጭ ብዬ ማለት ነው። ጥቅም ያለሽ ጫት ለብር ብዬ ነው ማለት። 2 ሳምንት በፊት ነው ጫት የቀመስኩኝ። ብር አይቼ ማለት ዜጋ ነው ብር ሲሰጠኝ ያ ብር እንዳያመልጠኝ ብዬ ነው እኔ ጫት የነከስኩት እንጂ ጫት ቅሜ አላውቅም። ዜጋ ማለት የውጭ ዲያስፖራ ነው። ዲያስፖራ እኛ ዜጋ አይደለንም። እሺ፣ ትጠጫለሽ? አዎ። ምን ያህል መጠጥ? እኔ ቢራ ከሆነ ካሴት አያሰክረኝም። ሌላስ? አልኮል፣ ዊንተር ምናምን። አሁን ግን ተከልክያለሁ፣ እሱን ትቻለሁ። ሳስተምር ምን ተረዳሽ? እኔ መጀመሪያ ሰኞ ጧት መለወጥ ስታስተምር በቃ ይሄ የኔ ነው ለእኔ ነው ይመጣ ብዬ ነው ያመንኩት። እና መጨረሻ እዛ ጋር እኔ ተቀመኩኝ። ዛሬ ካስተማርኳችሁ ብለህ ስጠይቅ እጄን አውጥቼ መናገር እፈልግ ነበር፣ ግን አልቻልኩም። እኔ ያቺን ብራብሮ ሁኜ የተገኘሁት እኔ ነኝ። ለምን ቆሻሻ ህይወት ውስጥ የነበርኩት እሷ እንቁላሉን ሰባብራ ከዛ ውስጥ ስትወጣ እኔ ቆሻሻውን ሁሉ አርግፌ የወጣው ነገር መሰለኝ። እና ከሰዓት ላይ ስለ አላማ ስታስተምር አላማ አልነበረኝም። አላማ ማጨስ መጠጣ፣ ባገኘው ጫላ እነብላ እንጠጣ ነው። ፈዋ ከፈወስኩኝ እኔ ጨብሲ ጋር ነኝ። ፈዋ ከፈወስኩኝ? አዎ፣ ምግብ ከበላውኝ። ፈዋ ከፈወስኩኝ ማለት ምግብ ከበላው። እሺ፣
እና ከፈዋ በኋላ ነው ጫብሲ ጋር ነኝ መጠጣት ነው ለምዲ ብዙ ሰው ጫት ሲቅም እኔ ዱባ እየቃምኩኝ ሲጋራ አጨሳለሁ ለምን ዱባ መጥቀም ጫት ስለማልቀም ይመረላ እና ዱቤ ጁስት ያኛኩኝ ጫት አስመስዬ ሲጋራ ስባለሁ ግን በዛ መረቀናለሁ ጫብሲ እንደጉደ ተጣጣለሁ እኔ በቃ አሁን ነው አላማ ይኖረኝ ጌታን እኔ አላማ አለኝ ቢያ እኔ እስከዛሬ አላማም አልነበረኝም እመኛለሁ ግን ምኞት አዎ ምኞቴ ፎቅ ሰርቶ መኪና ገዝቶ መሞት ነው እናቲት ባልወርበት መሞት ነው ያን ሁሉ አርቄ ማለት ነው ፎቅ ሰርተሽ መኪና ገዝቼ መሞት መኪና ገዝተሽ ሳትነጂው ሳትኖሪበት መሞት አሳስበኝ እኔ ልጄ ይወርሳላ ለማንነት አስተምርስ እኔ ማንነት የለኝም እኮ እኔ ተበላሽ ማንነት ያለኝ ሰው እዚህ ጋር በቃ ብዙ ነገር ተረዳሁኝ እኔ ትላንት ብዙ ልጆች ነበሩ መኪና በመኪና ስንገባ ያወራውላቸው ነው ይገባኝ ትላንት አሁን ሙሉ ፓኬት ይዤ መጣው ሲጋራ ትላንት ነው የሆኑ ትልቅ ሴትዮ ሁለተኛ ፎቅ ላይ ይመስለኛል አምጪ ነው ጥላለው ብሉኝ 16 ፍሬ ከሙሉ ፓኬት አራፍሬ ብቻ ነው ያጨስኩት ከሁድ እዚህ የገባሁት በቃ ሰኞ ጧት ከእንቅልፌ ስነሳ ሲጋራ አስጠላኝ እኔ ከእንቅልፌ ስነሳ ያለ ሲጋራ አይኔ የማይገለጥ ልጅ ሲጋራ አስጠላኝ ስለሱስ አስተምርስ ስለሱስ እኔ በቃ ሱስ እኔ ይከብዳል ምን ብዬ ልንገር ያ ሱስ እኮ እኔ ነኝ ሙሉ በሙሉ ማለት ነው እኔ ነኝ ስታስተምር እኔ ነኝ ብዬ ነው ራሴን ወሰድኩት ከሱስ እንዴት እንደ እንትን በቃ እንደሚወጣ ምናምን ስታስተምር ደሞ እኔ ወሰንኩኝ ከየት ነው መታመጨው ብር መቃሚያው መጠጫው ይቅርታ ለብር ስለ እምሰራው ስራ መጥፎ ስራ ነው ክለም ነው እምሰራው ናይት ማለት ነው አድራ አድራ ትምርትሽ ትምርት 8ኛ ላይ ነው የቆምኩት 2008 ማለት ሚኒስትሪ ሎስት ፎርም ሳልሞላ በፊት ሞቋስ ጨምርብኝ በዛ ወጣ እኔ አክስቴ ማለት ነው አሁን ማን ነው ይቅርታ ልጠይቅ ወደዚህ መጣሽ እኔ ማማመላት ወደፊት እና አንድ አክስቴ እዚህ ቃሊት ያለችኝ እዚህ አክስቴ ቃሊት ያለችኝ በጣም ወዳታለሁ አክስቴ በጣም ወድሻለሁ አከብርሻለሁ ክፉ አይንካሽ ኖሮሽ እዚህ ብትልኪን ደስታሽ ነበር ግን እስከዛሬ ስላልቻልሽ አልቀየምሽም ኖሮ ያልፈለገኝ ብዙ ዘመድ አለ ማኮ ባይን ሲጃለና ዲፈመና ጎዲ ዱአደ ኮቲ ሲኒ ምክንያት ጎዴ ግን ምክንያት ሳዚሚት አረሬፉና ገሌ አረሬፉና ገሌ አዱ ማንከ ዱአደ ኮታ ደናታቴ ተባይ ሲጃለጣ ሃማን ሲናርኪ ልጅሽ ማንጋ ነው ልጅ ባዳ ነው ለኔ ዘመድ ሆኖ ልጅንም ያሳድግልኝ ተቀብሎሽ ማለታው ጎዳና ስደቅስ የሆነች ጓደኛ ነበረችኝ እና እዛ ጋር ልደፈር ነበር ሴት ጓደኞቼ እኔ ሴት ጣላለሁ በጣም ሴት ጓደኛ ጣላለሁ ሁለት ሴት ጓደኞቼ ናቸው ለኔ ወንድ ገዝቶ ተወግቻለሁ በዛ ዘዴ ማለት ነው እና እዛ ጋር የተዋወቅኳት ልጅ ገላይ መታጠብ ሳልችል ነው እሷን ያገኘኋት እና እሷ ናት አሁን እሷ ቤተሰቦቿ ጋር ነው የሚኖረው ልጅ እና ለኔ ከናትም ከአባትም በላይ ናቸው አሁን ከዚህ ስትመለሽ ወዴት ነው የምትሄጂው እኔ አረ ስራ ጀምራለሁ ምን ሌላ ወርክ መጀመሪያ ሊስትሮ ምጣርቂያለሁ ሰርቂያለሁ ፊሊኒ ሰርቻለሁ ያገሬ ልጆች በደም ስሙኝ የኢትዮጵያ ችግር ዘርፈ ብዙ ነው ይሄ አንድ ጉዳይ ብቻ አይደለም በጣም ሙስብስብ ነው እንደው አንዳንድ ፖለቲከኞች ፌስቡክ ላይ ሆነው እንደሚያወሩት ብቻ አይደለም በተለይ ኢትዮጵያ 70% የሚሆነው ወጣት ነው አብዛኛው 51% የሚሆነው አዲክሽን ውስጥ ነው የወደፊቱ የኢትዮጵያ ችግር የሚሆነው ድህነት አይደለም ወጣቱ በራሱ ቻሌንጅ ነው የሚሆነው እኮ አሁን ከዚህ ስትመለሺ
ስትመጪ ከጎዳና ላይ መጣሽ? አይደለም ክለብ የምሰራበት ቤት። ክለብ? አሁን ስትመለሽ እዛ ክለብ ነው የምትሄጂው? ሻንጣ ይለመሰድ ብቻ። ከዛስ? ከዛ ወይ ወደ ሀገር ሄዳለሁ ወይ ደግሞ እዚህ ውስጥ ሌላ ስራ ለመጀመር እኔ አላማ ይዤ ነው በቃ አላማ ይዤ ነው ተነሳሁት። እኔ ወስኛለሁ ያላማ ቀን እኮ ነው የወሰንኩት ሁሉንም ነገር ጨርሻለሁ እኔ በቃኝ ብያለሁ። ወሮበልነት ጠግቤያለሁ። እናቲቱም ከሚባለው በላይ 7 አመት ሲጋራ ጭሻለሁ። 7 አመት በቃ እኔ የማይሆን ኑሮ ኖሬያለሁ። ከ7 አመት አንድ አመት ሲቀን 6 አመት ጎዳና ለጎዳና ስሽከረከር ስጨብስ ከርሜያለሁ። ያል በደዌ መለወጥ የጀመረ ሰው በትላንትና ታሪኩ ማፈር ያቆማል አይደል? አይፈይ ስለትላንት ታሪኩ ብታወሩ ብትጠይቁት አያፍርም። ዛሬም በትላንት ታሪኩ የሚደበቅ ሰው ለውጥ ላይ የሌለ ሰው ነው። ስለተማርሽ ደስ ብሎኛል። እሺ እንደገና ያችንም ውሃ የደፋችብሽንም አክስትሽን ስለ ይቅርታ አስተምርሻለሁ። እሷንም ይቅርታ ታደርጊላታለሽ። የህይወትሽን ሙሉ ኃላፊነት ራስሽ ትወስጃለሽ። ሰው ከወደቀበት የሚነሳው ሙሉ በሙሉ ኃላፊነት እሱ ሲወስድ ነው አይደል? ስለዚህ ሌሎቹንም ይቅርታ ታደርጊላቸዋለሽ። ወድሻለሁ። አንደኛ ነሽ አንቺ። አደራ በቀረው ዘመኔ ኢየሱስ ራህን ስራ ስራህን ስራ